ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደናችሁ እንኳን ሰላም መጣችሁ ዛሬም በሌላ ቪዲዮ ተገናኝተናል ለዛሬው ቪዲዮ በጣም ቆንጆ ነው ዛሬ የኦይል ትሪትመንት ነው የምንሰራው የኦይል ትሪትመንታችን እንግዲህ በተርታ ለሶስት ቀን መጠቀመውን ለራሴ ያዘጋጀሁትን ውህድ ለእናንተም ይጠቅማችኋል ብዬ ስላሰብኩኝ በቪዲዮ መልክ እንደዚህ አቅርቤዋለሁ በተለይ ይሄ ኦይል ትሪትመንት ብዙ ጊዜ እንግዲህ ውህድ እንደልባችሁ ለማዘጋጀት በማትችሉበት ጊዜ ይጠቅማችኋል ብዬ አስባለሁኝ ለብዙ ጊዜ ተሰርቶ የሚቀመጥ አይነት ነገር ስለሆነ ለብዙዎቻችሁ ይጠቅማል ብዬ አስባለሁኝ ሁሉም ነገር ቤታችን ውስጥ ያሉ ነገሮች ናቸው ነገር ግን ለጸጉራችን በጣም ጥቅም አላቸው ሁሉንም በሂደት አሳያችኋለሁ መልካም ቆይታ ይሁንላችሁ ነዛሬ ውህዶቼ የምጠቀመው እንደ ቤዝ አድርጌ የምጠቀመው ኦሊቭ ኦይል ነው የወይራ ዘይት የምንለው ማለት ነው ኤክስትራ ቨርጂን እንትን ኦሪጅናል የሆነውን ብትጠቀሙ ቆንጆ ነው ሌላው እንግዲህ አንደኛው ዘይቴ ላይ የምጨምረው ካሮትና አቮካዶ ነው ካሮት ለጸጉራችን በጣም ቆንጆ ነው እሱንም ጥቅሞቹን ሁሉንም ነገር በዝርዝር አድርጌ ከስራ አስቀምጥላችኋለሁ እንግዲህ ካሮትና አቮካዶ ለመጀመሪያ ውህዳችን እንጠቀማለን ማለት ነው ነገር ግን እንደ ቤዝ አድርጌ የምጠቀመው ቀደም እንደነገርኳችሁ እንትን የወይራ ዘይት ነው የወይራ ዘይት ለጸጉራችን ብዙ ጥቅሞች አሉት ሲሆን የበለጠ ደግሞ ጸጉራችን ጠንካራ ሆኖ ዘለላው ስስ እንዳይሆንና ቶሎ ብጥስ ብሎ የሚበጣጠስ አይነት ጸጉር እንዳይሆን ይረዳናል የወፈረ ዘለላው ያማረ ቆንጆ ጸጉር እንዲሆን ይረዳልናል ማለት ነው ሌላው የአልመንድ ኦይል ነው አልመንድ ኦይል በጣም ቆንጆ ነው ለጸጉራችን በጣም ፍቱን የሆነ ቆንጆ ዘይት ነው ማለት ነው እሱን እንጠቀማለን እንግዲህ ሌላው ደግሞ የኮኮናት ኦይልም ጨምሬበታለሁ ሶስቱንም እንግዲህ ካደረኩ በኋላ ውህዴን እንደዚህ አድርጌ አግኝቻለሁ ማለት ነው አቀላቅለውና አስቀምጣለሁ ወደ በኋላ እንዴት እንደማረገው አሳያችኋለሁ ማለት ነው አመጀመሪያ ሁሉንም ውህዶችን ካደባለቅን በኋላ ሌሎቹን ሰራለን እዚህ ጋር እንግዲህ አብሽ ነው መታዩት አብሽን ፈጭቻለሁ ይሄንንም ማረገው ከውስጡ የሚገኘውን ንጥረ ነገሩን በደንብ እንድናገኝ ይረዳናል ማለት ነው በደንብ አርጌ የተፈጨውን መጠኑንም እንግዲህ ዲስክሪፕሽን ላይ አስቀምጥላችኋለሁ ሌላው ጥቁር አዝሙድ ነው ጥቁር አዝሙድ እንግዲህ በዘይት መልክ ወይም ደግሞ ቤታችሁ ያለውን ፈሽታችሁ መጠቀም ትችላላችሁ ሞር እኔ ደግሞ ተፈጥሯዊውን መጠቀም ስለፈለኩኝ እዚሁ አድርጌዋለሁ ከፈለጋችሁ ግን ዘይቱን ራሱ መጠቀም ትችላላችሁ ማለት ነው የወይራ ዘይቴን ጨምርና የአልመንድ ኦይሉን እንዲሁም ደግሞ የኮኮናት ኦይሉን እንጨምራለን ማለት ነው ኦይሎቻችንን ሶስት አይነት ነው እየተጠቀመን ያለ ነው ማንኛውም ኦይል ቤታችሁ ያላችሁ መጠቀም ትችላላችሁ ስፔሻሊ ደግሞ ለጸጉራችሁ በጣም ይስማማናል የምትሉትን እዚህ ውህድ ውስጥ መጨመር ትችላላችሁ ማለት ነው ይሄ ውህድ እንግዲህ በጣም ጥቅም አለው ለጸጉራችን በተለይ ደግሞ ከፊት ላይ ፊታችን አካባቢ ግንባራችን ጋር እየሸሸ የሚያስቸግረን ከሆነ እየሳሳ የሚያስቸግረን ከሆነ ይሄንን በየጊዜው በጥቂቱ ያደረገን ብንቀባው ፍቱን የሆነ መድኃኒት ይሆንልናል ማለት ነው ሌላው ሶስተኛውና በጣም ለኔ ፌቨራይት የሆነው ውህድ ነው ማሳያችሁ ለዚህ ውህድ የተጠቀምኩት የኒም ፓውደር እሱን ተጠቅሜያለሁ እንዲሁም ደግሞ የኢንዲጎ ፓውደር ተጠቅማለሁኝ ሌላው በጣም ቆንጆ የሆነው የሞሪንጋ ፓውደር ነው ይሄም በጣም ቆንጆ ነው ሶስቱም እንግዲህ ከቅጠላ ቅጠል የሚገኙ ፓውደሮች ናቸው ማለት ነው ራሳቸውን ቅጠሎቹን የምታገኙ ከሆነ በጣም ቆንጆ ነው ነገር ግን ብዙ ጊዜ አይገኝም እና ፓውደሩን እንግዲህ እንደዚህ አድርጌ ተጠቀማለሁ ሌላው ጥቁር አዝሙድም ጨምርበታለሁ ይሄ ውህድ እንግዲህ ሞር ኢፌክቲቭ የሚሆነው በጣም እንትናችሁ ጸጉራችሁ ከለሩን ያጣም ያስቸግራችሁ ከሆነ የጸጉራችሁን ከለር ባላንስ ለማድረግ የምትፈልጉ ከሆነ ተፈጥሯዊ ቀለሙ ያማረ ወዙ ያማረ ጸጉር እንዲሁም ደግሞ የፋፋ ጸጉር የምትፈልጉ ከሆነ በጣም ይጠቅማችኋል በዛ ላይ ደግሞ የኒም ፓውደር በጣም ፍቱን እንደሆነ እንግዲህ በብዙ ጥናቶች ይነገራሉ ለፊታችን ለቆዳችን ሁሉ ይጠቅማል ነገር ግን ለጸጉር ራሱ
በጣም ቆንጆ ነው ስፔሻሊ ፎር ፎር ምናምን ለዚህ ቢልድ ያደረገ የሚያስቸግራቸው አይነት ነገር ካለ በጣም ጥሩ መፍትሄ ነውና በተለይ ደግሞ በኦይል መልክ እንደዚህ ስታዘጋጁት ይጣቀማቸዋልና እሱን ፓውደር መግዛት እንግዲህ የምትችሉ ከሆነ ተጠቀሙበት ፓውደሩን እሱን ማግኘት ማትችሉ ከሆነ ግን የኢንዲጎ ፓውደር አሳይቻችኋለሁ እሱም ከሌላችሁ ደግሞ ሂና የሂና ፓውደር ማለት ነው እሱን መጠቀም ትችላላችሁ ያን ያህል ዘይትም ስላለው በጣም ብዙም ያያቀላባችሁም ጸጉራችሁን ነገር ግን የጸጉራችሁን ወዝና እንትኑን መፋፋቱን ይለውጣዋል ማለት ነውና በጣም ቆንጆ ትሪትመንት ነው ይሄ ጥቁር አዝሙዱም ለከለሩ በጣም ትልቅ ለውጥ ይሰጣልና በጣም ቆንጆ ነው እንደምታዩት እንግዲህ ቅባታችን ሁሉንም አዘጋጅተናል ማለት ነው ከዛ ማድረግ ያለብን ነገር የፈላ ወይም ደግሞ የሞቀ ውሃ ውስጥ በደንብ ማቆየት ይኖርብናል እኔ ውሃ ውስጥ አድርጌው ለሁለት ሰዓት ያህል አቆይቻለሁ ይሄን ስናደርግ ከሰጠነው ንጥረ ነገሮች ከዘይቱ ጋር እንዲዋሃድና ከዛ ያለው ንጥረ ነገር ወደ ውስጡ እንዲገባ ጊዜን ሰጠዋለን ሌላው እንግዲህ ቅባት ነክ ነገሮች ቀጥታ ስትሬት ከእሳት ጋር ስናገናኘው የዛን ጥቅም ስለምናጣ እንደዛም ባታደርጉ ይመከራል ማለት ነውና በተቻለ መጠን እንደዚህ በሙቀሃ ውስጥ ያደረጋችሁ እንዲዋሃድ ማድረግ ትችላላችሁ እንደምታዩት አሁን የካሮታችንና የአቮካዶ ዘይታችን እንደዚህ ሆኖ ደርሶልናል በቀላሉ እንግዲህ እንደዚህ ማዋሃድ ይቻላል ማለት ነውና በጣም ቆንጆ ነው የካሮት ዘይትና የአቮካዶ ዘይት ጸጉርን ያፋፋል ያረዝማል እንደገና ደግሞ ይሄ ድርቅ ያለ ቆዳ ካላችሁ ጸጉራችሁ ድርቅ ያለ የሚያስቸግራችሁ ከሆነ ከታጠባችሁ በኋላ ምናምን ወዝ ያጣመት የምትቸገሩ ከሆነ ይሄ ዘይት እንግዲህ ይረዳችኋል ማለት ነውና በቀላሉ ልክ እንደዚህ ስርት አድርጋችሁ ከጨረሳችሁ በኋላ ሲል በሚደረግ በደንብ በሚዘጋ ማስቀመጫ ብታስቀምጡትና ለአትሊስት ለወር ያህል ምናምን መጠቀም ትችላላችሁ ምንም አይበላሽም ሜክ ሹር ዘይታችሁ ውሃ ሚነካው ነገር እንዳልሆነ ስሰሩት ራሱ ከውሃ ጋር ግንኙነት እንዳይኖረው እንትን ማለት አለባችሁ ማለት ነው እንዳይበላሽ ነው ይሄንንም እንፈልገው ዘይታችን ግን ምንም አይበላሽብንም በስርዓት ከተጠቀምነው በዛ ላይ ስንጠቀመው ደግሞ የምናወጣበት ማቴሪያል ንጹህ መሆን አለበት አቀማመጣችንም ንጹህ ቦታ በተለይ ደግሞ ከፀሐይ ብርሃን የራቀ ቦታ መሆን አለበት በዛ ላይ ስታስቀምጡትም ልክ እንደዚህ ጠርሙስ ነክ ነገሮች ውስጥ ብታስቀምጡት ቆንጆ ነው ማለት ነው እና ዘይት ነክ ነገሮች እንደነዚህ አይነት አቀማመጥ ይመቻቸዋል ማለት ነው ይሄኛው ውህዳችን ደግሞ የሄርባሉ ነው ማለት ነው ቅድም ያዘጋጀነው ከኒም ፓውደር ምናምን አቀላቅለን የሰራነው ነው ሬዲ ሆኖልናል ይሄንንም እንግዲህ ትንሽ እንቀጠሎቹ እንትኖቹ የተፈጩት እንዳይገቡብን በደንብ ማጥለል ይጠይቃል ማለት ነው ለማስቀመጥ እንዲመችን አጥልለን እናስቀምጣለን እንደምታዩት ውፍር ያለ ዘይትን ይሰጠን ይሄ እንግዲህ ለጸጉራችን በጣም ጥቅም አለው ይሄንን ዛሬ እየተቀባው አሳያችኋለሁ በጣም ቆንጆ ነው ለጸጉራችን ማለት ነው በጣም ኢዚ ነው ደግሞ ይሄንንም ለማውጣት እና ቅድም እንደነገርኳችሁ ምናስቀምጥበት እቃ ጠርሙስ ነክ ነገሮች ቢሆኑ ዘይታችን በጥንቃቄ ሳይበላሽ እንዲቆይ ያርግልናል ማለት ነው ይሄኛው ውህዳችን ደግሞ ቅድም እንደነገርኳችሁ ለጸጉራችን በጣም ጥቅም አለው በተለይ ደግሞ ከፊት ያሉ ጸጉራችን በጣም እየተበጣጠሰ እየሳሳ የሚያስቸግረን ከሆነ እንዲሁም ደግሞ ጸጉራችን ውስጥ ውስጡ የተበጣጠሰ ካለው ትንንሽ የሆኑ ጸጉሮቻችን ቶሎ እንዲያድጉና እንትናቸው ቁመታቸው እንዲመጣጠን ያደርግልናል ያው እንግዲህ ጸጉራችን ስቲሙሌት ያደርጋል ማለት ነው ከቻላችሁ የቡናም ዱቄት የተፈጨውን ብትጨምሩበት ሞር እንዲያሳድግላችሁ ይጠቅማችኋል ካፌን እንግዲህ በውስጡ ያለው የቡና ለጸጉራችን ቶሎ እንዲያድግ ስቲሙሌት የማድረግ አቅም ስላለው እሱንም መጠቀም ትችላላችሁ ማለት ነው እንግዲህ ውህዳችን ሶስቱም ሬዲ ሆነዋል ኦሬዲ ሙቀታቸው ማለት ትኩስነታቸው አለ ስለዚህ ሆት ኦይል ነው የሚሆነው ማለት ነው ለጸጉራችን ስለዚህ እኔ ዛሬ አንደኛውን ተጠቀመዋለሁ
በሚቀጥለው ቀናቶች ደግሞ ሌሎችንም ተጠቀማቸዋለሁ። ዛሬ እንዳልኳችሁ የሄርባሉን ትኖቹን የቀጠላ ቀጠሎቹን እጠቀማለሁ ማለት ነው። በጣም ቆንጆ ነው ለጸጉሬ ከለሩ ወዙን እንዲሁም ደግሞ ዘለላው ወፍር ያለና ቆንጆ እንዲሆንልኝ ያደርጋል። ኢንዲጎ ፓውደር ማግኔት ማትችሉ ከሆነ ቀደም እንዳልኳችሁ እንትኑን ሂናው መጠቀም ትችላላችሁ። ሂናው ብትጠቀሙት ያን ያህል ይሄ እንዲቀላ የማድረግ እንትን የለውምና ዘይቱ በደንብ በዛ ስለሆነ ምንም አክቲቭ አያደርገውም። ነገር ግን ከሂናው የምናገኘው ለጸጉራችን የመፋፋት ጥቅሙን እናገኛለን። ጸጉራችን በቀላሉ ይሄ ብጥስ ያለ የሚወልቅ አይነት ጸጉር አይሆንም ማለት ነውና ጥንካሬውን ጠብቆ እንዲቆይ ያደርጋል ማለት ነው። እንግዲህ እንደነዚህ አይነት ኦይሎችን ትሪትመንት ሆት ኦይልም ሆነ የኦይል ትሪትመንቶችን በየጊዜው ማድረጉ ለጸጉራችን ይጠቅመናል። ቀድም መጀመሪያ ላይ እንዳልኳችሁ ደግሞ ውህዶችን በየጊዜው እየሰራን ለመጠቀም ላይመቸን ይችላልና ያለንበት ቦታ ጥሩ ላይሆን ይችላል። በተለይ ደግሞ አንድ ተመልካቼ እንግዲህ በኢንስታግራም እንደጻፈችልኝ ወደ ዩኒቨርሲቲ ተመድቤ ሊሄድ ነውና እንዴት አድርጌ ልጠቀም ብላኝ ነበረ። በዚህ አጋጣሚ ኮንግራብ ይሻለው መልካም እድል እመኝልሻለውና እንደነዚህ አይነት ቦታዎች ስንሄድ ቤታችን ስላልሆነ እንደልባችን ለመታጠብም ለመስራትም ስለሚከብደን ባለንበት ቦታ ግን በቀላሉ ሰራ አድርገን ይሄንን አስቀምጠነው በየጊዜው ልንታጠብ ስንል እነዚህን ትሪትመንቶች ለመቀባት በጣም ቀላል ያደርጋል ማለት ነውና ልክ እንደሷ አይነት ሲቹዌሽን ካለ በተለይ እንደዚህ አይነት ነገሮችን እንድትሰሩ እንትንላችኋለሁ አበረታታችኋለሁ ማለት ነውና ነገሮች ሁሌ ፐርፌክት አይሆንም አይደል? ኑሯችን አይሳካም ያለንበት ቦታ ሁላችንም የተለያየ ነው። ግን ነገሮች አልተመቻቹም ብሎ ደግሞ አለማድረግን እኔ ያልቀበለውምና ባለን ሲቹዌሽን እንዴት አድርገን ነገሮችን ለውጠን ራሳችንን መንከባከብ እንችላለን፣ ባለን ነገር እንዴት ራሳችንን እንጠብቃለን የሚለውን ነገር ማሰብ አለብን በያስባለውና ይሄ እንግዲህ ሆፕፉሊ ይረዳሻል በያስባለውኝ እና መልካም እድልም አሁን በድጋሚ እመኝልሻለሁ። እንግዲህ እንደምታዩት ውህዴን እንደዚህ ያረኩኝ ቀባዋለሁኝ። ጸጉሬን በደንብ ቀባዋለሁ እንዲሁም ደግሞ አናቴ ላይ በደንብ ያፈሰስኩኝ ጭንቅላቴን በደንብ እንዲረስ አደርጋለሁ ማለት ነው። ይህን ወደ እንግዲህ እንዳልኳችሁ ለሶስት ቀን ተከታታይ ነው የምጠቀመው። አንዱን ቀን ይህን ተቀብቻለሁ፣ የሚቀጥለው ቀን ደግሞ ሌላውን እያደረኩ እጠቀመዋለሁ። ይህንን እንደ ትሪትመንት አድርጋችሁ መጠቀም ትችላላችሁ። ጸጉራችሁን ከመታጠባችሁ በፊት ማድረግ ትችላላችሁ። ነገር ግን ትንሽ ሽታ ስላለው ኤቭሪዴይ እየተቀባችሁ ለማውጣት ትንሽ ስለሚከብድ ቤት ውስጥ በምትሆኑበት ጊዜ ማድረጉ የበለጠ ጥሩ ነው ማለት ነው። ለዛም ነው እኔ አርብ፣ ቅዳሜ፣ እሁድ አድርጌ በተከታታይ ያደረኩት ማለት ነው። ከዛ ጸጉሬን በደንብ ታጠበውና ንጹህ ጸጉር አገኛለሁ ማለት ነው። እና እረፍት ቀናችንን እንደዚህ አድርገን እንጠቀምበታለን። በዛ ላይ ደግሞ ታጥበንም ማኔጅ አድርገን እንደፈለግን ለመውጣትም እንችላለን ማለት ነው። እና ቀላል ያደርገዋል። በዛ ላይ ደግሞ በጣም ኢዚ ነው፣ ሰርተን የምናስቀምጠው ነገር ነው እና ጊዜ ከሌለን ጊዜ ቆጣቢ ነው። በጣም ቆንጆ ነው፣ ትጠቀሙበታላችሁ። እንግዲህ እንደዚህ አድርጌ በደንብ ሽት አድርገዋለሁ። ማሳጅ ማድረግ አትርሱ። ጸጉር ለማደግ አንዱ እንትን ነው አስተዋጽኦ የሚያደርግ ነገር ነው እና ሁሌ ጭንቅላታችንን ማሳጅ ማድረግ በጣም ቆንጆ ነው ማለት ነው። ከዛ እንደሚመቸኝ አድርጌ ጸጉሬን አንድ ቦታ ሹሩባ ሰራዋለሁ። እናንተ እንደምትፈልጉት እያረጋችሁ ማረግ ትችላላችሁ። ያው ጸጉሬ የተተኩሶ ስለነበር ማኔጅ ለማድረግ ቀላል ነው። ግን የታጠበ ጸጉር ቢሆን ኖሮ ትንሽ የሆነ ቦታ የሆነ ነገር ማድረግ ይጠይቃል አይደል? ጸጉራችን ፍሪዝ ነገር ስለሚሆን ይሄ ግን ትንሽ ኢዚ ሆኖልኛል። ልክ እንደዚህ እያረኩኝ ሹሩባ ከሰራሁት በኋላ ጥቅልል አድርጌ ወደ ላይ አድርጌ አስይዘውና ከዛ በጣም ቆይበታለሁ ማለት ነው። ግዴታ ቶሎ መታጠብ የሚያስፈልገው ነገር ስላልሆነ 1-2 ሰዓት ምናምን አድርጌ ቆይበታለሁ ማለት ነው። ከዛ በተከታታይ እነዚህን ቅባቶች እጠቀማለሁ።
እንግዲህ በዚህ ቪዲዮ እንደምትጠቀሙበት ገምታለሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በዚሁ ለያያችኋለሁ። ቸር ሰንብቱልኝ። በጣም ነው የምወዳችሁ። በጣም አከብራችኋለሁ። ቻው።